أنا هون كبيت ما أروح سو وشنين أيتها فكر عن ليزاتهم غاغا عندنايوش بتأم مسازنوت سيتنتنو قان يستارباكس كوفي متى تجاي يازم سيتنتنوت هرا هايون هون يشم من دو بس كان نالج سوا مكنيات لجوج إنك أتوست جبت وعلم زيابير بمية كاو إللو منان في بزاد جبتو إللو منان فيندي أو إللو من ريشمان بلاتشو سرتش أرجو مانة نمي أوتو ما يكويني فوتيو Lambda uski kake che WhatsApp. Oh, assalamu alaikum lijoch. It's your boy Nati. Andet nachu zarem andal telemedew. Badisu Great Mother channel temelsana. Great Mother 7000 subscriber yallo woda 10000 miyihede yallo. Channel sihon kaun bwala video menelakaw. Izi lai no 10000 singaba shellematalle. So lezi channel adis ko nachu subscribe argachu. Microphone inshellemallen. Ye maskamecha microphone like endez ayinet sayhon lela ayinet. Indiyu me video ahununu kejimru like adergut. Be balafo video tiyaqi tekyachu neber. Bezam video la I'm so missed. Comment us the kind one. I'm so missed. I smile. I'm so missed. Ashenafi wum ebi. ዳግም ነው ኤቢኬ ዳግም ኢንስታግራም ላይ ቆጣ ታርገኝና ሸለማትህን ውሰድ የዛሬው ጥያቄ ደግሞ የኤሲያ ቆዳ ስፋት ምን ያህል ነው ይላል ረጃጅም ቁጥሮች ደቅ ብሎላችኋል መልሱ ተሸለሙ ተቀየሩ ይያልኩኝ ወደ ቲክቶክ ስብስቦቻችን Somebody come and look at this ምንድነው አይዞሽ ከለተ አይዞሽ አይዞሽ በቃ ምን እናርግ በቃ ምንም ማረጋ ይቻላል Nigga, is you okay? Get here. Side kick here. Side here. Cause I grab. Cause I boom. Moat lene. Sint moat no oni gari yagat na. I'm fucking dozen. Sint moat mi yalla. Hi money. Sint how many times? Exactly. Oh my god, bro. Oh hell. It's a good. Fuck man. It's a good. What the fuck? That's really what the fuck I want to know. Oui. Xavier, but I'm not. Let me know that you're going to get the cat. Okay. I'm going to get the cat. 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 Anta la mukhrim la buti ma tuar mukhon. Aku dan saya lebih tiba nanti. Bagaimana anda faham? እኔ ሪችማን ማይኮቪ እንዳለ ሶሻል ሚዲያ ላይ ቀየርኩ ሰዓት የኔን ቴክስት ባሳያችሁ ብዙ ፈረንጆች ሳይቀሩ ብር ይጠይቁኛል ጎግል ላይ ግቡና ሰርች አድርጉ ሪችማን ብዙ ፈረንጆች ብር ይጠይቁኛል ባይዘው እንዳበሻ ፈረንጅን እኮ የሚያከብድ የለም ይሄ አልተገዛነ ምናምን ይላል እንጂ ፈረንጅም እኮ እንዳንተ ሰው ነው እና አፍታም ከመሰልከው እናሱ ዳህ ከሆነ እንደ ሰው ይጠይቃል ሪችማን ብላችሁ ሰርች አድርጉ ማንንም ያወጣው ማይኮ የኔ ፎቶ ይወጣል እስቲ ቆይ ሪች ማን ብላችሁ ሰርች ስታረጉ ይሄ ፎቶ ይመጣል አይደል? ሪች ማን ኦ ማይ ጋድ ይሄው ሚኮ ማይክ በዚህ ሰዓት ከዜሮ ተነስተን ሀብታም ሆነን እንችላለን ምንም ባይኖርም ራስ ምንም የለም ቢባል ሀብታም ሆነን በጣም ቀላል ሀብታሙ ቀላል ታሪ ለሁሉ ነገር መስዋዕትነት መክፈል ግድ ነው ለየትኛውም ነገር እንኳን ዳዊት ድሪምስ የሰራኒስት በቃ ይሄን አደገኛ ቦዘን እየሰበሰብክ ሀብታም ነኝ አም ሰክሰስፉል አም ወንደርፉል ይያለ ኮንፌስ ያደረገ ነው የሚውለው ጥሩ ነው እኔም እኮ ኮንፌሽን አምላለሁ ይሄ መልካም ነገር በህይወት ስታውጭ በቃ መልካም ነገር ይሆናል እናም ብሎ ማሰብ ጥሩ ነው ባይዘው ይጣቀማል ግን ዲሉዥን ውስጥ ግን መግባት ደሞ ደብደት የሚጋረዳልና የተከበረው ታላቋ ማህደር ተመልካች ከዚህ ይቆጣ ሪች ማንከ ማይኮክ አንዴ ሳቋን ብቻ አንዴ ሪችማን ብላችሁ ሰርች አድርጉ ማንንም የሚያወጣው ማይኮ የኔ ፎቶ በዚህ ሰዓት ከዜሮ ተነስተን የት ልትጨፍሪ ትችያለሽ እኔ ቻርች ሆይ ውስጥ ነማ ቸነግባ የመለስ ልዩ ባህሪ
በጣም ስሜታው በሆነ በተጋጋለበት ሰዓት እንትኑ ጸለማን ቢሆን ይቆምበታል። ስማም ወልዶ መንፈስ ቅዱስ ሲያተኛ እኔ በመገመግመው ነው ነገር አይና ምሮ እጁ እግሩ ሰብሰብ ብሎ እዛ ላይ ነው። ጫጫታ ቢኖርም አንዳንዴ አይሰማም። ፍጥነቱም በዛው ልክ ነው። በግልጽ መለስ በጣም ሊቀረቀረው ሚችላል በተባለበት ወቅት ሳይቀረቀር አንደኛ እስከሚገጥም አይጠብቅ ከማንኛውም ሰው ይቆምበታል። አቤት መዳን ያለ አቤት መዳን ያለ አረኒ በቃሽ በቃ ላይ ደም ዋንት ዩ ዲድ ዋንት ዩ ኪል ዘ ፎክ ዩ ሰን ኦፍ ኤ ቢች አን ኢዝ አ ቦኮ ኤኒዌይስ ዌኒ ዌኒ ኢትስ ስቲፍ ዌኒ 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 ስቲፍ ኦን ነሽ አረ ተወኛ እዚ አዲስ አበባ እየኖርኩ የባህር ዳር ልጅ አትነኝ ወይም በላ ሰን ኦፍ ኤ ቢች ያስተዛዝባብኝ እቺ ይሄ ሰውዬ ላሊበላ ወንድም እኮ ነው። ይሄ ሰውዬ ላሊበላ ንጉስ ላሊበላ የራስ ታናሽ ወንድም ነው የሚገርምሽ። ታናሽ የኛው ድሩዬ የኛው ድሩዬ ነበር ያኛው ጻድቅ ነው። ይሄ በጣም ድሩዬ የመጀመሪያው ጫትቃሚ በኢትዮጵያ ይሄ ሰውዬ ነው የሚገርምሽ። ናው ላሊበላ ጫት አሪዮስ ሰገራ ላይ ነው በቀለ ብሎ ሲያስተምር ሲጽፍ በብራና ይሄኛው ግን ወንድም ይቅም ነበር የሚገርምሽ። አይኑን አይተሽዋል ያሳያቸው ተነሽና አይኑን ዝም ብለሽ አይኑን ይው ተመልከቱ የኛንም አይን። ቆንጆ ሰዎች ግን ምን ያክል እንደሚቸገሩ ታውቃላችሁ? ከባድ ነው። እኔ አሁን ከቤት ማሮጣው ሰዎች እኔን አይተው ፍቅር እንዳይዛቸው ነው። ጋጋ አመል አይለቅም። ብዙ ጊዜ አይታችሁ ከሆነ አመል አይለቅም። አንድ ጋርድ የነበረ ሰውዬ የቢሮ ኃላፊ ብታረጉት ባለ ጉዳይ በር ላይ ነው የሚያዋራው። ፊትዋን ዩትማ አንድ ዶልፊን ሚነዳ ጓደኛዬ ነበርና አንድ ጊዜ የቤት መኪና ሰጥተው አጃቢ አደረጉትና ሙሽሮቹን ደርቦ አለፋቸው። አሜስ ፊትዋን ዩት እግዚአብሔር እሱ ሲገርመኝ ማለት ነው በመስኮት በኩል እጁን አውጥቶ እንኩ እንኩ እና ያላቻለ አረ በስመ አብ ደስ አይለኝ እና ስንሳው ሙሉ ከቤት ከልጁ ቀልድ ይልቅ የሷ ፊት በጣም ልበስቀው ይዝቦላ ምንም እኮ ጥቅም የሚያብለ መታየት ጥፊ ደዛ ይቀለ ሸቶ ስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ሸቶ ፌሱ ራስ በቃ አይ ቲንክ ይሄ ቪዲዮ ከዚህ በፊት አይተነዋል። አስማ ያብ ሳላትን ወደጃታለሁ። እርዱ፣ አግዙ፣ ጠይቁኝ፣ አሳምኑ። እቺ ልጅ ግን ማለት ነው አማዞን ውስጥ አማዞን ጫካ ውስጥ እንደዚህ ስልጣን ያለካቸው የሚባሉ ሰዎች አሉና ምን ብለው ያምናሉ? ልክ ጸጉሯን ታይቼ ነው አሁን እዚህ ላይ ላይ ሁሉም ነገር ይደግ ብለው ነው የሚያምኑት። ላይ የበብታቸውም ጸጉሩ ይደግ ይሄኛውም ይደግ ተፈጥሮ ነው ምናምን ብለውና እሱም ተዛ ላይ ማለት ነው ሌላ ምንም እንደዚህ ሰዎች አትቼ ነው የቆየሁት። በእውነቱ ቀለበት እዚህ ላይ ላስላት ትፈልጋለሁ። በእኛ ቀለበት ይጋብቻ እዚህ ላይ ነው ለማንኛውም ግን እዛ ላይ ገብቼ ሳይ ኮመንቶች ላይ በጣም አንድ የተረዳሁት እና በጣም የገረመኝ ነገር አለ። ይህም ምንድን ነው? እሱ ሰዎች እብድ የሚሉ ሰዎች እያየሁኝ ነበር ነው። ኢትስ ሶ ፋኒ፣ በጣም ያስቃል። አሁን እናንተ ጤነኛ ሆናችሁ ነው ሰው እብድ ምትሉ? በኢየሱስ እና በጣም ይገርመኛል። ላይክ ራሳችሁን ፉልፊል ለማድረግ ራሳችሁን ጥሩ ስሜት እንዲሰማችሁ ሌላውን እብድ ትላላችሁ። ኢትዮጵያ ሀገሬ ሁለቱ እብዶች ላይ ጣላችሁታችሁ። እኔ እናሱን እኮ ነው ራሳችሁ ጥሩ ስሜት እንዲሰማችሁ። ቆሻሻ ቆሻሻ። ይህንን መረጃ በቀጥታ ለበረከት ገበሬዋ አድርሱልኝ።
በሷ ምክንያት ልጆች ጭንቀት ውስጥ ገብተዋል። ከዚህ ቀደም ከመምህር አብይ ይልማ ጋር በተያያዘ ስለወንድሙና ስለአባቱ የተናገረችው ንግግርም አንድ ቤተሰብን ሙሉ ጭንቀት ውስጥ ከቷል። የዶክተር አስፋው እጅግ የተከበረ የመጽሐፍ ደራሲ እንደዚሁም ታዋቂ ኢኮኖሚስት ነው። በርካቶችንም ያስተማረና እጅግ ተወዳጅ መምህር እንደሆነ በርካቶች እየመሰከሩለት ያለንም ስለሱ የተናገረችው ንግግርም ባለቤቱንና ልጆቹን ከባድ ጭንቀት ውስጥ ከቷል። በተለይ ደግሞ ልጆቹ አባታችን እንዴት ነው ወድቆ ነው እንዴት ተገኘው? እሷ እንዳለችው በየመንገዱ ነው እንዴ ሞተው? እንደዛ የተከበረ ብለን የምናስበው አባታችንን እንዴት በዚህ ደረጃ ልትናገር ቻለች? በሚልም እጅግ ከባድ የተባለ ጭንቀት ውስጥ ገብተዋል። በረከት ገበሬዋ ካንቺ አንድ ነገር ብቻ ነው የሚጠበቀው፣ ወጥተሽ ይቅርታ ጠይቂ። በረከት ገበሬዋ የሚለው በጣም ትክክለኛ ስም ነው። እነተም ገበሬዋ እነተም ዳንኪ እንደ አህያ አህያ ነው ለክ። ኦኬ አም ፍሮም ዌስት አፍሪካ ከምዕራብ አፍሪካ ነው የመጣሁት ነው የሚሉት። ፈርስት ኦፍ ኦል በመጀመሪያ ደረጃ አይ ውድ ላይክ ቱ ሴይ ታንክስ ፎር ዘ ኮርዲኔተር ኦፍ ዚስ ሚቲንግ። በመጀመሪያ ደረጃ ይሄን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል። These days በአሁኑ ሰዓት I think the population of the world around 6 billion ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው። ማን አለ 6 ቢሊዮን ብር አዋጥተን እንሰራለን? ተንታኞች በጣም የሚያሳዝኑት ሲተነትኑ እንኳን የስታርባክስ ኮፊ መጠጫ እየያዙ የሚተነትኑት አረ አይዩን አሁን እሱም እንደው ታስቀናለች። ይገርም ነው እንደው እቺ ታስቀናለች። አሁን ለስታርባክስ ነው እቺ ታስቀናለች። ወይኔ ደሞ ዛሬ የተኮሰ ነው በጣም ይሄ እንት አይሸለም ስታርባክስ ሞር ቱ አይስ አይስ this cold hot too hot hot cold bring to cold cold make cold this no okay ara mudiyaz why you angry you support oh okay starbucks employee all employee support avi ጭንቀቀናበታላና ቅድስት ወደዚህ ትምርት ቤት የመጣችበት ምክንያት የነበረችበት ትምርት ቤት ወንዶች ስለሚያሰግሯት ነው። በቁንጅናው ምክንያት ነው እንዲምትሸፋፈነው። አሁን የቱ ጋር ተቀመጥ የሚለውን ነገር ለማወቅ የቱ ጋር ተቀመጥ? አረ ቲቸር ኒጋ ተቀመጥ ምን ችግር አለው? የህቴ ስም ቅድስት ስለሆነ ያው እንደህታያታለሁ ችግር የለም። አረ ባክ ሌላስ በእናት አረ ቲቸር ይቀደዳል እንዴ? ባለፈው ቤቱ የስለት ልጅ ነኝ ብቻኛ ልጅ ነኝ ምን አያልከ እየሰከስከና ነበር እንዴ? እናሱ ባለፈው ነው በቃ በመሃል ህቴ ተወለደሽ ምን ዝም በል በቃ አንተ በእናት አረ ዝም በል በእናት ቲቸር ይውል እኔ ትምርት ይላልኛን አቋም ታቃለ አይደለ በቃ የማስጠና ነው የሆነ ማግዘው ተማሪ ይፈልጋሉ። ስለዚህ በቃ ኔጋ ተቀመጠና ያው ልርዳት። እሺ እሳቲ አረባክ አረ ቲቸር እንዳሰማይ በእናት እንዴ ባለፈው ሲቪክስ እየተማረ ማለት ነው ኢትዮጵያን የሚመረው ፓርቲ ምንድነው ተብሎ ሲጠየቅ ቶማስ ፓርቲ ብሎ መልሶ አስተካከለ ሲባል ዴ ፓርቲ ያለ ልጅ ነው የማይረባ። ቆይ እንዴ ሰዎች ሆልድ ኦን ምንድነው ላንድ ሴት እንደዚህ ነው? ለምን ሲግማ ተሆኑ ምንድነው ላንድ ሴት? ቲቸር አንድ ረገል እንገር አይደለ ገደል ትግባ አንፈልጋትም እንደውም ልንገር አይደል አስወጣ ከዚህ ክላስ ምን አይነት ነው? አተባክ ዝጋ ምን አይነት ነው? ዝጋ ይዝጋ ምን ይዝጋ? ቅርታ እንዴ ተነካክቶብኝ እኮ ነው አንድሪ ተይ ተነካክታሉ ብዬ እኮ ዝጋ ባክ ሲያስጠላ ምን አይነት ነው? አረ ቲቸር እኔ የምለው ግን ማለት ነው በቃ እኔ ብቻዬን ነው የምቀመጠው አንድ አመት ሙሉ ለምን ይጋ ተቀመጥ? ምንድነው እንደዚህ እንዴ? እሱ የሳሚ ቦታ አይደለ እንዴ? ምን ሳሚ ዛሬ ስላልመጣ ነው እንጂ እሱ ጋር እንደሚቀመጠው አንተ ምን ሆነ? ምን አገባ አንተ? ምን አገባችሁ አንተ ሳሚን በሴል ልቀየረው ነው? አረ ላሽ አገባ አንተ? ምን አገባችሁ እናንተ ነህ? አረ ወደዛ ሂዱ ሲያስጠላ። አንዴ በቃ ተማሪዎች እኔ እንኳን ሪዛችሁን እንዴት ሴትን ማማለል ትችላላችሁ የሚለውን ነገር ሊብዬ ነው እንጂ እዚህ ጋር የምትመለከቱት ሳሚ ነው ያው ጓደኛችሁ ነው ሳሚ አምስት ማርክ ወሰደሽ የዛ ጽፍላሉ ማርክ ሊስት ላይ በቃ ደነው ነው። እናንተ አሪፍ ናችሁ ግን በርቱ ኮርማዎች። ዛት ዋን ዝንጀሮ ኦን ኢቲቪ እግዚአብሔር ነው የሆነ ዝንጀሮ አለ ኢቲቪ ላይ የሚመጣ። ስለዚህ ምድር ላይ ቀላሉ ነገር ሀብታም ሆኖ ብለናል። ይሄ ከባድ ከባድ ነው። ሀብታም ይኮናል ግን ያው መትጋት ያስፈልጋል። ተተጋ አንድ ሰው ሁሉም ሰው ጠንክረ ስራ ህይወት እንዲለወጥ ጠንክረ ስራ ምናምን ይላል። ተው እባክህ ተው። ጠንክረ የምትሰራ ከሆነ የተብዳዳ ህይወት ነው የሚኖር፣ ብዳታም የሆነ ህይወት ነው የሚኖር። በደንብ ነው የምጋረበ ሀሳብ ደግሞ ጭንቅላት ውስጥ ነው። ጭንቅላት ደግሞ በእውቀትና በጥበብ የሚመራ ነው። ስለዚህ ሀብት ያለው አእምሮ ውስጥ ነው ማለት። ስለዚህ ቀላል
በጌታ ስም በኢየሱስ ስም ሀብታሙ ቀላል መደብ ወይ ከፍታ ከፍታ ዛሬ ለሁላችንም ሳዳል ላይ ሰጠን ጊዜ ብቻ እኛ ምን ተጠቀመው ጊዜ ውስጥ ነው አለ ሀብታም ለመሆን አንቺ ድንገረስ ሳሊ ለሁሉ ነገር መስዋዕትነት መክፈል ግድ ነው ለየትኛውም ነገር እንኳን ትልቅ ደረጃ ለመድረስ አይደለ የኔ የሚታይ በጣም ራሴን ነው ለዚህ ጉዳይ ሰውቼ ፊት ለፊት ያለው ዮንያ አንተ አጣቅም በየቀኑ ሚደርስብኝን ዛቻ ማለት ዛሬ እንኳን እኔ አንድ ቴክስት ባሳይ ማለት እምታቀው ትልቅ ታዋቂ የሚባል ኢትዮጵያ ላይ ያለ ሰው ከነ ቁጥሩ ብልክልህ ዮንዬ እግዚአብሔር በሚያቀው ኢሉ ምን አንቺ በዛ ገብቶ ኢሉ ምን አንቺ እንዲሆነ ኢሉ ምን አሁን ይልማን ቻሌንጅ አርጉታ በየልማ ማን ነው የደወለልኝ እኔ የደወለልኝን የትኛውን ባለስልጣን በአደባባይ ነው ስገልጤ ነበር ያስፈራሩኝ ባክግራውንድ እግዚአብሔር መንግስት ነው ስብከቱም እግዚአብሔር መንግስት ነው አቤቱ ቀት እሺን ቀጥ ትናንትና ክትፎ የጎጃም ነው ስንል የሳቁ ጉራጆች ናቸው በአንድ አይላጋዳነቻብ የሚላን ደደባ ያለጥፉ ቋንጣ ምናምን ስለተነገረ ለፋን ነው ደደው ሀብታም ሲታመም ዳሃው እቤቱ ድረስ ሄዶ እግዚአብሔር ይማረህ ይለዋል ዳሃው ሲታመም ግን ዳሃው እስኪሻለው ይጠብቅና የሀብታሙ ቤት ሄዶ የጠፋሁት እኮ ታምሜ ነበር ይለዋል አይ ጂዋት ስንት ነው ደሞዝ እንዴት ነው ስራህ ምንድነው የምትሰራው ስራ እንኳን የለኝም ከዩኒቨርሲቲ ትምርቴን የጨረስኩት ዘንድሮ ነው ስራ የለም ከዩኒቨርሲቲ ያው ስራ ምን የለም ያው ዘንድሮ በዲግሪ ፕሮግራም ላይ ጨረስኩት ትምርቴ አንተ ሰው ያትከልል ወጀዱ ቆዶ ስራ ምንድነው አለስኩኝ ቶ ስራውን ባንክ ምን ያክላለህ ገንዘብ የለኝም ያው እንደነገርኩት እኮ ትምርቴ ነው ጨረስኩት ዘንድሮ ስለሆነ ገንዘብ ገና አንተ ተጫዋች ነገር ነህ አንተ በጣም ነው የተጫወትከው እኮ ባንክም ብር የለህም ባንክ የለኝም ለጊዜው የለኝም አረ ሳይኖር አትሳቅ አትሳቅ እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ ኮሰኮስከኝ ሙት የሆነ ስቅጠጥ የሚል ነገር የለም ሰቀጠጥከኝ መደከረ ጎዲያ ገንዘብ ይገኛልም እንዴ ሌባ ወሃብያም እንዴት አርጓች ተጫውተልን ጣልጣል አርገህ ቱል ጥቅጣ ላይ ባቄላ ተንበረ ዝም ብለህ ጨው አርገህ ጠብጠብ አርገህ ብላል ብለብላ ያየው ታስተር ደግሞ ዝም ብለብላ ወይኔ በላቸው ያብ ሳላትን ወድጃታለሁ እሺ አግዙ ጠይቁኝ ትእዛዝ ነው አሳምኑ እንዴን ሰውችን አጥቼ ነው የቆየው እውነት ለመናገር ወል አበደ በይስ በደና ጊዜ አበደ ቀወሰ ምን ሆኖ ነው ይባል ኢትዮጵያ ከባድ ነው ታውቃላችሁ ስለዚህ እንዴን ሴት አጥቼ ነው የቆየው አባካቹ የምሬን ነው የከልብ የሚወደድ ኳስ ነገር እሺ ይንጋና ነግራት አለው በእናት ይንጋና ነግራት አለው የሞዳት በእውነቱ ቀለበት እዚህ ላይ ላስፈላት ፈልጋለሁ የመጀመሪያ ልጅ ነው እኛ ቀለበት ይጋር ብቻ እዚህ ላይ ተሰራ ያ ከም ለከደ እንደና መጣችሁ እንኳን ደህና ቆያችሁ እስቲ ከሚስቶች ለሚስቶቻችሁ ባሎች ፍቅራችሁን ገለጹላችሁ እኔ ፍቅር እወድሻለሁ ኑሪልኝ ካንቺ በፊት ያርገኝላል ካንቺ በፊት ያርገኝ አሜን ባለ መታደል ረሸኑን አላለም ጥርስ በጣም ወጣውጣ ከመለት የተነሳ ጥሩ ኮንስትራክሽን የሚጠቀሙ ሰዎች መዶሻ ምናምን አምጥተው መታ እንደኛ ሰልከክ ያለ ጥርስ እንዲኖር ማለት ነው መታ ያስፈልግልና
ባይ ዘ ወይ አፍካር ማለት በኮንጎ የፍየል አር ማለት ነው። ዳይም ምንድነው እንደዚህ ጥቁር ነው በልጅነት ማለት ነው። በጻይ ፋንት አስቡ ላይ ነበር እንደሚያለው ብቻው ማለት ነው። በጣም አመዳም ከመሆኑ የተነሳ እናት ስታጡ ውሃ ያረገችበት አመድ ራሱ እንዳንተ አመዳም ማለት ነው። አብታም ማለት ነው። ከንፈር ምንድነው የሚያክለው? እንበርብሩ ማለት ነው። እግሩት ስለት ቆም ነው። አቶ እንትናንትና የታሪክ ባለሙያ ተብሎ በአል ላይ ቀረቡ ደሞ ቀርቦ ካጼ እንትና ግዜ ጅብሩ አወሩ። እርሶ ታሪክ ባለሙያ እንቁጣጣሽን ታሪክ ባለሙያ ሊነግሩ ነው። ምንድነው እርሶ አቀራረባው በአል ላይ? የመንግስት አመት ባል ላይመጡ ምን እርሱ? አዎ መንግስት አመት ባል እኮ አደኩ የምናምን ቀን የእንደዚህ ቀን እንትን ያረጉበት ቀን የፓርቲዎች በዓል የምናምን ላይ እርሱ ያን ይምጡና እንቁጣጣሽ ላይ እንዴ የት እንሂድ? ማለት አሁን ቲቪ ቤት ላይ የምትመጡት ጥየት ልጅ ቤት ቤተሰቦችን ጥየ በቴሌቪዥን ዩቲዩብ እንትን ቢሆን ወይ ስልኬን እንትን ያስቀምጣሉ ልጆች ጓጓሉ ቴሌቪዥን ማለት ነው። ቴሌቪዥን ዘግተህ መቼም ለቅሶ ቤት መስሎ አትቀመጥም። ስትከፍት በዚህ በኩል ፕሮፌሰሩ ያወራሉ። ስትከፍት እዚህ ጋር ስፖርት ይሰራሉ። ስትከፍት እዚህ ጋር ምናምን ሾው ተብሎ ከበዓል ጋር ማይገናኝ የተቀዳደደ ሱሪ ያደረጉ ሰዎች መጥተው ይኖ አም ሴንግ ምናምን ይላሉ። እንቁጣጣሽ ላይ እንግዲህ እንቁጣጣሽ ኢትዮጵያ አካባቢ እየተባለ ይሄ ሁሉ ባለበት ሁኔታ ሪሞቱን ጥልቅ ተሰደድ ብረር ብረር ይላል። የት ትሄዳለህ? መሄጃም የለም የበዓል ቀን ቤተሰብ እንትን ብታስቡልን ምን አለ ኦዲየንስ ምን የተቀዳደደ ልብስ ለብሰው ይመጣሉ። ሊሳውስ I want troubles. ያ ጋይስ ዛሬ ቪዲዮ ይሄን መስለ በሬ ቪዲዮ ከመጃችሁ ላይክ እና ሰብስክራይብ ማድረጋችሁን ተሱ በቀጣይ ቪዲዮ እስከማገኛችሁ ቻቹ ማንታ ውስኪ ካገጨ ዋታ ኦስኩ ኒውስኩ ታሪካላታ ሰርተር ማይሰለች ስካውን ቆንጆ ለጆሮ ይውድዳሊ ሆ እስከ ዘንድሮ ነገ ማን ነገ ማን ነገ ማን ነገ ማን ነገ ማን ነገ በጉጉት ተብቀ ነገ ላዲስ ነገ ማን ነገ ማን ነገ ማን ነገ በጉጉት ተብቀ